كريستوس تنسى موتان بأبي يايلو سلطان أسرو لسيطان أغازو لعدا سلام مزيس كونا فسها وسلام سلام يتودداتشو يمابر ميديا ودتكتاتيوش بيالاتشو بت ندمن قويتاتشو هال أمين شرنت النامهرت يبهاري غنزوي هنا كدوس عملاكاتشن لولك زيابير سلام ماين نقر ستوتاو سمو كأناتو كأمبران كورا جوچو كزالقانقار يتمسجنه هون بدقامي እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም በጤና አደረሳችሁ መልካም በዓለ 50 እንዲሆን ኮዲሁ ምኞታችን እየገለጽን ዛሬ እንደ እግዚአብሔር መልካም ፈቃድ ከመጋቢ ሃይማኖት መምህር ጸጋዛአብ በናዝሬት ከተማ ደብረ ጸሐይ ቅድስት ማርያም ካቴድራል የስብከተ ወንጌል አገልጋይ ናቸው እንደዚሁም በቅድስት ስላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት እጩ ምሩቅ ናቸው መምህር እንኳን ደህና ወደኛ መጡ። እሺ መልካም እንኳን ሰላም ዘበቃ። ዛሬ እንግዲህ ከመጋቢ ሃይማኖት መምህር ጸጋዛአብ ጋር ስለ ሥርዓተ ቤተክርስቲያን በማንሳት ስለ ሥርዓተ ቤተክርስቲያን ምን ማለት ነው? ለምን ያገለግላል? ቤተክርስቲያናችን በሥርዓተ ቤተክርስቲያን በመመራቷ ምን አግኝታለች? የሚሉትና መሰል ጥያቄዎችን በማንሳት ከመምህር ጋር ቆይታ እናደርጋለን። በብዙ የምታተርፉበት ስለሚሆን አብራችሁን እንድትቆዩ መንፈሳዊውን የህይወት ቃልም ከኛ ጋር እንድትገበዩ ግብዣችን ነው መምህር አክብሮን ስለመጡ ከልብ እናመሰግናለን እግዚአብሔር ያክብረልን እንግዲህ ዛሬ የምንወያይበት ርዕሳችን አስቀድሜ እንደተናገርኩት ሥርዓተ ቤተክርስቲያን ነውና ሥርዓተ ቤተክርስቲያን የሚለው ቃሉ በራሱ ሥርዓት ማለት በራሱ ምን ማለት ነው በቤተክርስቲያናችን እንዴት ይታያል እንግዲህ ያው ክርስቶስ ተንሥአ እሙታን ብለናል በአብይ ኃይል ወስልጣን ቀላል አይደለምና እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ ላለው ትንሣኤ የሁሉ መሰረት ነውና ተስፋ ነው ወደ ሥርዓተ ቤተክርስቲያን ስንሄድ ሥርዓት መንገድ ነው ሥርዓተ ቤተክርስቲያን ማለት የቤተክርስቲያን አገልግሎት የሚከናወንባቸው ሥርዓቶች ናቸው የድነት መንገዶች የሚታዩባቸው መንገዶች ናቸው ሥርዓት ከሌለ መንገድ ሊኖር አይችልም ህይወትም ሊኖር አይችልም የሚቀጥሉ መሰረታዊ ሐሳቦችና መንገዶች ሁሉ በሥርዓት ላይ ተመሰረቱ ስለሆነ ሥርዓተ ቤተክርስቲያን ይሄን ይመስላል እዚ ሥርዓተ ቤተክርስቲያን እንግዲህ ለነዚህ ሁሉ መሰረት ለደህነት መሰረት ይሆኑ ናቸው ብለውናል መምህርና ሥርዓተ ቤተክርስቲያን መሰረቱ ከየት ነው እንደው አባቶቻችን እንደ ልብ ወለድ ዝም ብለው የደረሱት ነው ሥርዓተ ቤተክርስቲያን ወይንስ መጽሐፍ ቅዱሳዊ የሆነ መሰረት አለው ቅዱስ ጳውሎስ ለሁለተኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 40 ላይ ሁሉ በሥርዓትና በአግባብ ይሆን በሚል ሐሳብ ይጀምራል ሁሉ በሥርዓትና በአግባብ ይሆን የሚለው ሐሳብ መጽሐፍ ቅዱሳዊ ሐሳብ ነው ነገረ መለኮት ላይ እንስናየው ሊተርጂካል በደንብ ነገረ መለኮቱ ስለ ሥርዓት ሰፋ ቢሎ ቢናገር አድርጎ ቢናገርን በብሉያትና በአዲሳት ስለ ሥርዓት سنመለከት ከቀድሞ ዘመን በኦሪቱ ካየነው እስራኤላውያን በዚህ ሥርዓት ነበር ሲመሩ የነበረ ለምሳሌ ሙሴን ወደ ቅድስናው ተራራ ከጠራ በኋላ የጫማ ነገር አውልቅ ያለው ሥርዓት ነው አንደኛ ከዛ ቅዱስ አንጻር ሥርዓት ያስተማረ ነው ትልቁና ህግ ፍጽምት በሚተባለው አዲስ ኪዳን ላይ ግን እየጸና መጥቷል ሥርዓት ምክንያቱም ሥርዓት መንገድ ነው ብለናል ሥርዓት አንድ አቅጣጫ ያለው ኤም ወይ ደግሞ የምንደርስበት ከእግዚአብሔር ሐሳብ ጋር ከቃል እግዚአብሔር ጋር አንድ አድርገን ወደምንፈልገው ሐሳብ እንደርስበት በተስፋ የምንጓዝበት ካል በብሉይ ኪዳን በኦሪቱ ይሄ ከሆነ ቅዱስ ጳውሎስ ያንን አምጥቶ ነው ሁሉ በአግባቡና በሥርዓት ይሁን ያለው የሚደረጉ አግባብና ሥርዓት አለ ማለት ነው ይሄ ስለዚህ የመጀመሪያው የሥርዓት መሰረት ምንድነው ባይብሊካሊ መጽሐፍ ቅዱስ ነው ሥርዓት መሰረቱ መጽሐፍ ቅዱስ ነው መሰረቱ ዶግማቲካል በሆነ ዶግማ እምነት ነው እምነት አይቻል አይቀየርም ሥርዓት በእምነት ውስጥ በዶግማ ውስጥ የሚገለጡ ናቸው የሚታዩ ናቸው የሚሰሩ ናቸው የምንሄድባቸው ናቸው ሥርዓት ይሄ ነው ቤተክርስቲያን መሰረቱ ምንድነው ለሚለው መልካም እንግዲህ ሥርዓተ ቤተክርስቲያን ምን ማለት እንደሆነ ካየን የሥርዓት መሰረቱ መጽሐፍ ቅዱሳዊ ነው ካለን ጥቅሙስ ምን ይመስላል? ሥርዓተ ቤተክርስቲያን ቢከበር ምን ጥቅም አለው? እንዴ ቢሻርስ ምን አለበት? ምን ችግር አለው? ሥርዓት ነው የምንለው ነው እንዴት ነው? አጥሩ ሥርዓት ጥቅሙና ጉዳት ውስጥ ሚዛናዊ ባይገባም ሥርዓት ከጥቅም አንጻር ብቻ ነው መታየት ያለበት።
አንዳንድ ጊዜ የተሰሩባቸው ለምሳሌ አሁን ዶግማቲካል የሚለው ዶግማ ማለት የማይሻል የማይሻሻል የማይለወጥ የማይቀየር ነው። ዶግማ ይሄ ነው። እምነት አይሻርም፣ እምነት አይቀየርም፣ እምነት አይለወጥም። በየጊዜያቱ በሚነሱ ለምሳሌ አሁን አንዳንድ በየዘመና ዘመን አፈራሽ ዘመን ያስገኛቸው ነገሮች እምነትን ሊያሻሽሉ አይችልም። ዶግማን ሊያፈልስ የሚችል ሊያፈልስ የሚችል ሊቀይር የሚችል ሊሽር የሚችል ነገር ምንም የለም። እምነትና ዶግማ አንድ ከሆነ ስርዓት በእነዚህ ውስጥ ያሉት ናቸው። ጥቅሙና ጉዳቱ ሳይሆን ወደ ጥቅሙ ብቻ ነው። ጉዳቱ ምንድነው የሚለው ሐሳብ ጉዳት የለውም። ነገራችን ላይ እግዚአብሔርን መፍራት ስርዓተ ቤተክርስቲያን ውስጥ ባለው መንገድ ብዙ ጊዜ በዘመናት መካከል ዝቅ ብሎ እግዚአብሔርን የሚያመልኩና በትዕቢት የሚሄዱ አንድ አይደለም። በነገራችን ላይ ለምን ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ምክር ስናይ ለሁሉ ዘይገብራል። የጥበብ ሁሉ መጀመሪያ ማንን መፍራት ነው የሚለው? እግዚአብሔርን መፍራት ነው የሚለው። እግዚአብሔርን የመፍራትና እግዚአብሔር የመፈራት ሲስተም ውስጥ መንገዱ ያለው ምን ውስጥ ነው? ስርዓት ውስጥ ነው። ስርዓት ውስጥ ነው። ለምሳሌ ቀድም አንድ የጠቀስኩት ነገር አለ። ሙሴን ጫማህን አውልቅ አለው። ምናልባት ለጊዜው ያወለቀው ስጋዊ ጫማ አለ። በልብ ውስጥ ያለው ልናውልቅ የሚገባ ለስርዓት የምንገዛባቸው መንገዶች ይኖራሉ። እሱ የራሱ የሆነ መንገድ አለ። አውልቅ ያለው እሺ ያለ አውልቀ ባይውልቅስ? ምክንያቱም ያዘዘው አውልቅ የተባለው ነው። ስለዚህ በማውልቁ ውስጥ ምንድነው? የመጀመሪያ እግዚአብሔርን በመጠበቁ ነው። ሁለተኛው ደግሞ የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ብቻም ሳይሆን መስማትም ጭምር ነው። መስማትም ጭምር መፍራት እኮ ማለት መስማትም ጭምር ነው። አድር ኃጢአት ነገራችን ላይ ሁለት ነው። አድርግ የተባለውን ነገር አለማድረግና አታድርጉ የተባለውን ነገር ማድረግ ነው። አድርጉ የተባለውን ነገር አለማድረግ ኃጢአት ነው። አታድርጉ የተባለውን ነገር ማድረግ ኃጢአት ነው። አውልቃል እሺ ያለው አውለቀ። በሲና ተራራ ላይ እሳቱ የነደደ ሙሴ በዛ ውስጥ ሆኖ ማንም ሲያናገር ነው? እግዚአብሔር ሲያናገር በስርዓት መልኩ ነው ይሄን ያገኘው። እግዚአብሔር በነገረው ስርዓት ነው። መመሪያ አለው፣ መንገድ አለው፣ መገለጫ አለው። እነዛ ሁሉ ለሙሴ ያ ሁሉ ክብር የታደለው እግዚአብሔር በመስማት ስርዓትን በመጠበቅ ነበረ። ይሄ ብቻ አይደለም። ስለ እስራኤላውያን ምን ሲል ነበረ? መጀመሪያ የግብፃውያን የሚቀጡበት መንገድ አንድ ነገር ነግሯቸው፣ መቃናቸው ላይ በራቸው ላይ ሁሉ ደም ይቀባል። ከተቀባ በኋላ መልአከ ሞት የእስራኤላውያን በር እያየ እያለፈ ግብፃውያን ይቀጣ ነበረ። ያ ምንድነው? ስርዓት ነው፣ መንገድ ነው፣ መንገድ ነው። እያየ አድርገሽ አታድርገሽ፣ በዚህ አይነት መልኩ ነው መስማት መቀበል እሺ ማለት ስርዓትን መጠበቅ። ጉዳቱ ምንድን ነው? ወደ ጉዳቱ አይደለም እኛ ጥቅሙ ምንድን ነው የሚለው ወደ ብናደላ መልካም ነው። ምንድን ነው ጥቅሙ? ስርዓት የመጠበቁ የመስማቱ ጥቅሙ ምንድን ነው? ቤተክርስቲያን ውስጥ እያንዳንዱ ካየነው በመሰዊያው ላይ ያለው መስዋዕት ኦሪት አይደለም፣ የአዲስ ኪዳን መስዋዕት ነው። ነዋ በጎ ለእግዚአብሔር ዘያት ኃጢአት አለ። ይህን ኬት አመጣ ነው? ምክንያቱም ትራዲሽናል እኛ ትውፊት እንቀበላለን። ባይብል ትራዲሽን ነው። ያገኘነው ትውፊት ነው። የወረስነው ትውፊት ነው። እያንዳንዳቸው የምንጠቀምባቸው ነገሮች ሁሉ ቅብብሎች ነው። ትራዲሽናሊ ፌዝ በእምነት የተቀበልናቸው ነገሮች አንዱ የሐዲስ ኪዳን መስዋዕት ግን የኦሪት መስዋዕት ያልሆነ በመሰዊያ ውስጥ ላይ ያለው ሁል ጊዜ የሚኖር ህይወትን የሚሰጥ የክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ወደዚህ ለመቅረብ ለመጠቀም ጥቅም ለማግኘት ነው። ጥቅሙ ምንድነው? የህይወት ጉዳይ ነው። የህይወት ጉዳይ ነው። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ነው። ወደ ስጋውና ቅዱስ ስጋውና ክቡር ደሙ ለመቅረብ ስርዓት ያስፈልጋል። ቤተክርስቲያን ያስቀመጠቻቸው ስርዓት አለ። ምክንያቱም ወደዚያ መስዋዕት ወደዚያ ወደ ህይወት ወደ አማናዊ ህይወትን ወደሚሰጥ ወደ ዘላለም ወደሚያደርስ ወደዚያ ሀገር ለመቅረብ ስርዓቶች አሉ። ያለ ስርዓት አደርስ ማለትዛ። ምክንያቱም ንስሐ አንዱ ስርዓት የተሰራ ስርዓት ነው። ጾም አንዱ ስርዓት ነው። ጸሎት አንዱ ስርዓት ነው። ምክንያቱም ክርስቶስ ሐዋርያትን ያስተማረ ጸሎቱ ነው። የምንጠቅ ጥቅሙ ይሄ ሁሉ ምንድነው? ለጥቅም ነው። ጥቅሙ ምንድነው ለሚለው ሐሳብ ከስነ መለኮታዊ አንጻር ከነገር መለኮታዊ አንጻር የህይወት ጉዳይ ይሄ ነው። የህይወት ጉዳይ ይሄ ነው። እንደሚታወቀው ባዮሎጂካል ሂስትሪ በርዕዮተ ዓለም በስጋዊ እይታና ስፒሪቹዋል ላይፍ ህይወት ውስጥ እናየው ይለያል። ወደ ህይወታዊ ሂስትሪ ወደዚህ ወደ ስጋዊ ዓለም ስንመጣ ስነ ምግባር የሚለው ወይ ደግሞ ስርዓት ምን ጥቅም አለው ወደሚለው ሐሳብ ስንመጣ ስርዓት ጥቅም አለው። ምክንያቱም ሰዎች ለመኖር ስርዓት ያስፈልጋቸዋል። ዓለም ስርዓት ያላት ናት። አንድ ምሳሌ መሰል ፈልጋለሁ። እዚህ በ
ሲስተማቲካል ለምሳሌው በሰማይ ላይ ባለው ፕላኔቶች ይባሉ አሉ። የራሳቸው እያንዳንዳቸው ሰርክል የሚያደርጉበት መንገዶች አላቸው። ኦርቢት ይባላል። ምክንያቱም ግጭት እንዳይፈጠር የእያንዳንዳቸው መንገድ አላቸው። ኦርቢት የራሳቸው ሲስተም ሰርክል የሚያደርጉበት መንገድ አለ። አንዱ የአንዱ ላይ እንዳይራመድ ምናልባት ስቶ ወደ ሌላ ከተሻገረ ይጋጫሉ። ምክንያቱም ኦርቢት የነሱ የሰርክል ለማረምና ስራታቸው ነው። ይሄንን ስራት ማን ያስተማራቸው? እግዚአብሔር ራሱ እየፈጠረው ነው። ምክንያቱም የራሱ የሆነ ጁፒተር ይሁን ሳተርን ይሁን ኡራንስ ይሁን ፕሉቶ ይሁን የትኛው ሰርክል የሚያደርጉበት ምን አለው? መንገድ አለው። አንዱ ያንዱን ከሳተ ምንድን ግጭት ይፈጠራል። ከዛ በኋላ ምንድነው ሳይንሱ እንደሚነግረን ዓለም አንዳንድ አደጋዎች ሊከስ ይችላል። የመንፈሳዊ ህይወት ጉዞ ይሄን ነው። ስርዓት ከሌለ ቤተክርስቲያን ምክንያቱም ይሄን ስርዓት ለሰው ልጆች ያዘጋጀችበት ለክርስቲያኖች ያዘጋጀችበት ምክንያት አላት። በዚህ ስርዓት ውስጥ ምንድነው ፍቅር አለ። በዚህ ስርዓት ውስጥ የራሱ የሆነ ስፒሪቹዋል ላይፍ አለ። መንፈሳዊ ህይወት፣ መንፈሳዊ ተግዳሮት፣ ጾም፣ ጸሎት፣ ስግደት፣ ምስዋዕት፣ መዋደድ፣ መከባበር፣ መፈቃቀር እያንዳንዱ ይሄ ስርዓቶች ናቸው። ስርዓቶች ናቸው። ጥቅሙ ምንድነው ለሚለው የመጀመሪያ በምትጠፋው ዓለም ውስጥ እንዳትጠፋ አብሮ መኖር። ምክንያቱም ዓለም ታልፋለች። በማታልፈው ዓለም የማያልፍ የእግዚአብሔር መንግስት የምትጠባበቅበት ስርዓት ነው። ከዚህ ስርዓት ከወጣ ምንድነው የራሱ የሆነ አምላካዊ ህግ ከእግዚአብሔር ትእዛዝ። ምክንያቱም አንተን ከማይመጥን አንተን ከማይኖር ምክንያቱም የምትኖረው ሁለት ጊዜ ነው። የመጀመሪያ በሚጠፋው ዓለም ጥቂት ጊዜ፣ በማይጠፋው ዓለም ዘላለማዊ ነው። በሁለቱም ግን በዚህ ዓለም ላይ ባለው ግን ስርዓት ያስፈልጋል። ምድራዊ ስርዓት ጊዜያዊ ነው። ዘላለማዊ ግን ሁሉ ጊዜ እዚህ ያደረከው የዘራውን የምታጨድበት በሰማይ ሁሉ ጊዜ እግዚአብሔር በሚሰጠው ስርዓት ትኖራለህ። አሁን ግን ስርዓት ከሌለ ምን ነው የሚፈጠረው ነው ትልቁ ነገር። በምድሪቷ ላይ ስርዓት ከሌለ ምን ነው የሚፈጠረው? መጀመሪያ ሰላም አይኖርም ስርዓት ከሌለ። አሁን የስርዓት አልበኝነት ችግር ነው ምድሪቷ ላይ የምናየው። እንመጣበታለን። እስኪ ምናልባት አዲስ ጥያቄ ካለ ብዬ ነው። መልካም ነው። እስኪ ይቀጥሉ በዚህ። መልካም ነው። ስርዓት አልበኝነቱ አሁን እንደምናየው ነው። በመድራችን ላይ የጦርነት ወሬ መስማት የተለመደ ሆኗል። በቤተ ክርስቲያናችን ላይ ስርዓት አልበኝነቶች በጣም እየበዙ መጥተዋል። እና እነዚህ ሁሉ ነገሮች ምንጫቸው ምንድን ነው የሚለው ከዚሁ ጋር የሚያያዝ ይመስለኛል። ጥሩ። እንግዲህ አሁን ምድሪቷ ከእግዚአብሔር ዘንድ ለሰው ልጅ የተሰጠች አደራታ ናት። ለሰው ልጅ ለአዳም የተሰጠች ናት። ይቺ ምድር መጀመሪያ የተሰጠችው ለማን ነው? ለአዳም ነው። ምክንያቱም በስነ ፍጥረት ዓለም ውስጥ እንደምናየው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም መልካም እንደሆነች አየ ይላል። የምድሪቷ መልካምነት ብቻ አይደለም፣ እግዚአብሔር ከምድር በላይ መልካም የሆነውን በአርአያውና በአምሳሉ ፈጠረና የመጀመሪያ ምድር ተፈጠረ። የተፈጠረውን መጀመሪያ ለተፈጠረው መጨረሻ ለማን ሰጠው? ለአዳም። እግዚአብሔር ለአዳም የሰጣትን ምድር አዳም ቀየረ ነው የሚለው። ቀየረ። ለምንድን ይቀየረ? የመጀመሪያ እግዚአብሔርን ያለ መስማት አልነበረ። ምክንያቱም መስማት የነበረው ማንም ብቻ ነው? እግዚአብሔርን ብቻ ነው። ቅድም እንደነገርኩ ነው፣ አድርግ አታድርግ የሚለው ጉዳይ ነው። እሺ ብሎ ተቀብሏል፣ አላደረገም። ስለዚህ አሁን በምድሪቷ ላይ መጀመሪያ በገነት ውስጥ አድርግ አታድርግ፣ ይሄ አንተ ነው፣ ይሄ አንተ አይደለም ብሎ ያለው እነዛ ነገሮች ተዛብቷል። ጥሩ። ይሄን ካየነው ስርዓት አልበኝነቱ በምድሪቷ ላይ አንዳንድ ጊዜ የመገፋፋት፣ የጥላቻ፣ የክፋት፣ የበደል፣ የሴሰኝነት፣ የአልጠግባይነት፣ አንዱ አንዱን የመጠላት ጥላቻ የመጣበት ትልቁ ነገር መጀመሪያ ለስርዓተ እግዚአብሔር ለስርዓተ ቤተክርስቲያን ያለ መገዛት ነው። ነገራችን ላይ ፕሮፌሽናል ኢቲክስ ይባላል። ክርስቲያኒቲ ፕሮፌሽናል ኢቲክስ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ስርዓትና ስርዓት ይለያያል። ክርስቲያናዊ ስርዓት ክርስቶሳዊ ስርዓት ማለት ነው። ክርስቲያናዊ ስነ ምግባር ማለት ክርስቶሳዊ ስነ ምግባር ነው። አያዛብ ስርዓት ሊኖራቸው ይችላሉ፣ ግን ክርስቲያናዊ ስነ ምግባር ላይኖራቸው ይችላል። የላቸውም። ለምን? አይወክላቸውም። አያዛብ ለምሳሌ ነው። ይህ ጥምቋን የሆኑ ማለት ነው። ምክንያቱም ያመነ የተጠመቀ በማን ስም ነው? በክርስቶስ ስም ነው። ስለዚህ በክርስትናው ዓለም ውስጥ የሚኖሩ አንድ ሰማይ ተስፋ የሚያደርጉ አንድ ሀገር የሚናፍቁ ሀገራችን በሰማይ ነው የሚሉ ያው ደግሞ ህይወት አለን የሚሉ
كرسوس ساوي يوت يالله يا كرسوس لب يالله يا كرسوس يتولدو كذي عالم يالون كل جزء تصفى شو سمايلون لذي تصفى سمايوي سرعات اللي من ورجن سرعات تصفى لقال في جمرة سرعات تصفى لقال كدم عندولا تاسا وتشان تشانو professional ethics النا كريستيانا أو professional ethics ليونا تالو إيه كريستيانا ويسنا مجبارنا سنا مجبار اللي عيال لما سالي بعلمس يالو بزوج سرعات يالله شو سوتشان بزوج سرعات يالله شو بزوج سرعات يالله شو ملكام تبا يالله شو روس سنة مجبار على شوال عالم كريستيانوي سنة مجبار جن كنزيل ليال كريستوساوي هيو تندالكنا سلزي كريستيانوش بعالم لا يسين ورو إلا ما عرم برهن نشوا يشك كمالو أيتلو يودالو يا فكرالو يا كبرالو يا كربالو تلا نشوا بزوج يعرف باتشوال لم كريستوساوي سنة مجبار كريستوساوي سرعت على نشوا يسرع راسو كريستوس سلام بكريستوس سرعتوس يميلو رسول كنياتهم يال تجلد تجلتو مسك الله كوتا سرعت الناس تمارا دينة الشارل كأني تمارو يالو كرسول يمن مرا كرسول سوي هيو تمالت هول جيزة سون يما ودت سون يما كبر سون يما فكر سون يما كرب سون يما سازن أيرلا سون يما سدست يوصلون على مالتنا سلزي عنده إيه نو بلي لو رأيو تعالى مسنايو إيه سيكولاريزم مالن مين لو إيه أملكوا تجزيرن يم ما يفسمو هاي مالوت ألبينيوش هاي مالوت يهلاش إنديو بعلم بلا يبتشي منورو كرسنا بولت علم مستمر العالم جزيري علم هنا منفس هوي علم زل علم هوي يجزير من كرسنا لزينا وتنبر العالم إسكزل العالم متنور على يجزيرن قال ككفات كرات كملوا كرسوا بولوس لزينا إسكزل العالم يم من نوره لزل العالم هيوت يم من ناقنيه وكرسوس قال منورنا هيوت يسوس اللي هونا أنا هون من ألبات يبوليتيكا وعالم مستلهم أجبات اللهم عالم يراسوا يهونه قدس ألات عالم يراسوا يهونه دار ألات عالم يراسوا يهونه منقد ألات سلذي عالم مستلهم قلت منقد ألات عندو ينتنو عندو ينتر اللهم عندو ينيانو عندو ينير اللهم تبابو ينيا منقرنو سفيو قن يعلم منقرنو سفيو يعلم منقرنو مانن بزالي مهير جلال تبابو قن تكيتو تبتشا يمي قوازو بيت سرات يسفل لقال بتأبابو من قال لهم إيه سرات يسفل لقال سرات يتنيا ونو يا ما كان يعطوك دوس داوي من دنيا له إلا تفكر ولا إجزابير إلا أوى لا أكيد إجزابير يبت ودو هات يا تن تقبل هات يا ست الله إجزابير يودد قال سرات سلالة إجزابير يمي أنا ورن سرات سلالة من قد سلالة كبر سلالة هي سلالة ما له عنده فلذي أنا ملاي سننور يمجمر يوم الدنيا سرعات يزن عالم سرعات اندينورا نارجال أبو أون عالم سرعات اللاتن لم سرعات عالمين يوتشو سرعات يلي اللاتن عالم فتروان سرعات يلي اللاتشو سرعات يلي اللاتن مدر فتروان لندقنا فزور سووش سرعات اللاتشو من مالتنا سرعات مالت سرعات يراسو يون زيار ميملك بات منقر زيار ميفراب بات منقر زيار يبقجي بات منقر እግዚአብሔር ያደረባቸው ሰዎች ስራት አላቸው እግዚአብሔር ያደረባቸው ሰዎች እግዚአብሔር ማደረዎች አይደሉም ስለዚህ እግዚአብሔር ይገለጥባቸው ለዚህ ነው ዓለም ላይ ሁለት አይነት ገጽ የምናየው አንደኛ ዓለም ላይ እያንዳንዱ ሁለት አይነት ገጽ አላቸው ጨለማ አለ ብርሃን አለ ሞት አለ ህይወት አለ ክፎች አሉ ደጎች አሉ ቅድስና አለ ርኩሰት አለ ዓለም የሁለት አይነት ገጽ ታላ عالمن عند عينات نرجال المالات أنشلم لمن سماي يراسو يهونا جسالو مدرم جسالو بسماي ملايك بنص الناي من أرباطه مدر تكلاك لينجن يم من أرباطنا نزوهانو بدر لاي من أرو عند سماي عن سرعتي من أرباطه عند سماي عن سرعة عند يا بايون أرو هلو بنصونه كتبانا سماي مدر هونو ما هو هي هونو سلزي من قبل يتنياونو يسرعة من قبل سرعة البنجنة تالا سرعة البنجنة توشو من مهرج على باتشو يسرات عالبا هناو يالو فكر بتلاتشا بقرية بموت بتلايا يمل سوون يميا سكاين سرات سرات هاتشو نيزاو زابيرن يميا ملكو بتمن قد انقدي بسألوتنا من اللمناو اش اقرومنو دامنا مساقنا لن دنك تمرتنو مكنياتون هقا زابيرن مفزن براسو بقزابير هقو استمنور براسو بسرعاتو استمنورنو የሚለውን ነገር በሰፊው አንስተውልናልና እግዚአብሔርን ስንፈጽም ስርዓተ ቤተክርስቲያን እየፈጸምን ነው
ቀድሞን በመጽሐፉ የታየው ይሄ ነው የሚል ድንቅ ትምህርት ነው። እሺው ከዚሁ ጋር ተያይዞ ይሄንን ስርዓተ ቤተክርስቲያን በአጠቃላይ ክርስቲያናዊ የሆነውን ህይወት የምንኖርበትን ስርዓት ማስከበር የማን ድርሻ ነው ይላሉ? ዲያቆናት ስርዓት ብናፈርስ? ቀሳውስት ስርዓት ቢያፈርሱ? ምእመናን ስርዓት ቢያፈርሱ? ጳጳሳት ስርዓት ቢያፈርሱ? በአጠቃላይ ህዝበ ክርስቲያን እንዳለ ይሄንን ስርዓት እንድናከብር ማስተማር የመምህራን ድርሻ ነው። ከዛ ባለፈ ግን የማስከበሩ ኃላፊነት የማን ነው ይላሉ? ጥሩ። እንግዲህ አንድ የሃይማኖት መሪ ማለት የህይወት መሪ ማለት ነው። የሃይማኖት መሪ ማለት ሃይወ ህይወትን የሚሰጥ ማለት ነው። የሃይማኖት መሪ ማለት ትክክለኛ ዳኛ ማለት ነው። የሃይማኖት መሪ ማለት ትክክለኛ አረኛ ማለት ነው። የሃይማኖት መሪ ማን ነው? ሱልለ ጥያቄ ነው። መሪው ማን ነው? ዓለም ቀደም ሁለት ገጽ አላት ብያለሁ። ምክንያቱም በመመሳሰል በመምሰል በፌዝኝነት ሰዎች ይኖሩባታል። ሌላ በእውነት ደግሞ ሰዎች ይመላለሱባታል። ሃይማኖትም እንደዚህ ነው። በሃይማኖት ውስጥ የሚኖሩ ትክክለኛ አባቶቻችን አሉ። በትክክል ህዝቡን የሚመሩ ሰብየር ስቦር በለመለበ ስፍራ መስክ የሚያሰማሩአል። በሚያሳዘነው በበረሃ ደግሞ ይመሩአል። ምክንያቱም ለበጎቹ የማይራሩ ጨካኝ፣ ለመንጋ የማይራሩ ማለት ደግሞ ለመንጋ የሚራሩ ሩሩሃን ደጋጎች የነ ቅዱስ ጳውሎስ ጸጋ ያደረባቸው ከሁሉ በላይ ደግሞ ያምላካቸው የእግዚአብሔር ፍቅር ብልባቸው ሆነው ለመንጋውና ለበጎቹ የሚራሩ አለ። ስለዚህ የዚህ ስርዓት ባለቤት ማን ነው? ይሄንን ስርዓት ማስተማር ያለበት ማን ነው ለሚለው ሐሳብ የክርስቲያን ውስጥ ያንዳንዱ የስራ ተዋረድ አለ። ምክንያቱም ከላይ በቶቻችን ጀምሮ ስከታች ባለው አናጉርስ ይራየ እንዳንዷል። እንደጠቃላይ ግን ስርዓት ቤተክርስቲያንን የሚያስጠብቅ ማን ነው? ራሱ መሪው። የመጀመሪያው ባለቤቱ አባወራው ክርስቶስ ነው። ክርስቶስ ነው ራሱ። እናንተ ባናስጠብቅ እሱ ያስጠብቀዋል። እናተ ነው እነት ለመናገር ይሄ ነው። ምክንያቱም የቤተክርስቲያን ራሱ ክርስቶስ ነው። ባለቤቷ ክርስቶስ ነው። ሰሪዋ ክርስቶስ ነው። ጴጥሮስን ግን አንተ ኮክ በድበዛቲ ኮክ አንጻለ ቤተክርስቲያን አንተ መሰረት አለተነ በዚህ አለተነት ላይ ቤተክርስቲያን እሰራታለሁ ዋና ግጽ ሲኦልን ይይይልዋ የሲኦል ልጆችም ግን አያናውጣቱም ማለት አያናውጣቱም የተባለው የክርስቶስ ራሱ ቤዝ ራሱ መሰረት ስለሆነላት ነው። በጠባቂ ወይ ደው በረኞቹ ጉልበት ብቻ ለምትጠብቀው ቤተክርስቲያን ግን ኃላፊነት ሊሰማቸው ይገባል። ይሄን በጥብቅ ምን ነገር አንድ ነገር አለ። አገልጋይ ሆነው ኃላፊነቱን የማይወጣ ከሆነ እዳ ነው። ስርዓተ ቤተክርስቲያን ብዙዎች በጎች ወይ ደግሞ መንጋው የሚሄድበት መንገድ ነው። መንገዱ ከጠፋበት መንጋው ወዴት ነው የሚሄደው? በጎቹ ወዴት ነው የሚሄዱ የሚሰማሩ? ወደ ደግሞ ወደ ለመለመ ስፍራ ያለመሄዱ ይበተናሉ። ባውሬ ይበላሉ። ህይወት የላቸው። ስጠያቂው ያኔ ማን ነው ለሚያስተማራል? የሚያስተማሪ ምክንያቱም በዚህ ጉዳይ ላይ ስርዓተ ቤተክርስቲያን የማስጠበቅ የመጀመሪያ ብፁዓን አባቶቻችን ናቸው። ስርዓትን ማስጠበቅ የሚችለው ማለት ነው። ይሄ ነው። ምክንያቱም ቀድሞውኑ ኃላፊነት ለማን የተሰጠው? አንተ ኮክ የተባለው አንተ አለትነ በዚህ አለትነት ላይ ቤተክርስቲያን ይሰራለው ያለው አለትነቱ የማይናወጥነት ብቻ አይደለም፣ እንዳይናወጥ መያዝ ነው። እንዳይናወጥ የሚያናወጥ በየጊዜያቱ ማይበል ይመጣል፣ ጎርፉ ይመጣል፣ ወጀው ይመጣል፣ ነፋሱ ይመጣል። ነገር ግን ቤተክርስቲያን የማትፈርስ አለትነት ክርስቶስ ላይ ስለሆነ ያንን መጠበቅ የሚችሉ እነማን ናቸው ለሚለው ሐሳብ የመጀመሪያ ኃላፊነት የሚሰማቸው ከላይ ተቀምጧል። እንደ ስርዓቱ አርብ ደግሞ እያንዳንዱ ወንጌላውያን የወንጌል ስራ ከተሰራ ቤተክርስቲያን ውስጥ የተሰራው ቀድሞ በተለይ ስርዓተ ቤተክርስቲያን በአዲስ ኪዳን 8ቱ የስርዓት መጻሕፍት የሚባለው አለ። ለምሳሌ ይሄ በተለይም በሲኖዶስ የተነገገ ነው። የትኛው? የአባቶቻችን የሐዋርያት ሲኖዶስ ነው እኮ ከመጀመሪያ ነው።
ከአሁኑ ጀምሮ በቀጥታ ከሄድ ነው ወዴት ነው የሚሄደው? ወደ ሐዋርያት ነው የሚደርሰው። ከሐዋርያት መጨረሻው ማን ነው? ክርስቶስ ጋር ነው። ሰሪው ማን ነው? እሱ ነው። ለሐዋርያት ስልጣን ሰጥቷቸው ለዚያ በኋላ በተዋረድ መጣ እየመጣ እስካሁን ድረስ ደርሷል። ይሄ ፍርሃት መጽሐፍ ቅዱስ ውስጥ ያለው ነው። በነገራችን ላይ ሴኩላሪዝም ዓለም ርዕዮተ ዓለሙ ይሄ አምልኮተ እግዚአብሔር እንዳይመለክ የማድረግ ብቻም ሳይሆን ዓለምን ከእግዚአብሔር እጅ የማስመለጥ ትውልዱ አሁን ስናየው በየስፍራው በየቦታው ስናየው በየጊዜያቱ ስናየው ምንድነው አምልኮተ እግዚአብሔር የሚፈጸም ያለው የለም። ስርዓት አልበኝነቱ የመጣ ከየት ነው? መጀመሪያ አምልኮተ እግዚአብሔርን የሚፈጸም ትውልድ ስለሌለ ነው። ጥቂቶቹ የሚጸልዩ ጥቂቶቹ የሚጾሙ በብዙ አህዛብ መካከል በብዙ መካከል ማለት ነው። ያን ያመጣው ማን ነው? ሴኩላሪዝም ዓለም ነው። ርዕዮተ ዓለም ስናየው አምልኮተ እግዚአብሔር እንዳይፈጸም የሚያደርግ ስርዓት እንዳይከናወን የሚያደርግ ቅርብ ጊዜ ያለው ዘር የለም ብለው የተጻፈ መጽሐፍ አለ። ውድ ነው በጣም። ብዙ ጊዜ እንዲህ አይነቶቹ ከእግዚአብሔር እጅ እንድንኮበለል ስርዓት እንድንጥስ ራሳችን በራሳችን ፈቃድ እንድንኖር የሚያደርጉ መጽሐፍ ሲጻፉ ወዳው ነው የሚነሱ። ለምን? ሰይጣን ለወዳጆቹ ቅርብ ነው። በዚህ አይነት መልኩ ትውልዱን ወስደው ከቤተ ክርስቲያን ከእውነት ከጽድቅ ከፍቅር ከበጎነት ከመልካምነት ከአንድነት ስለሚለይ ትውልዱ አብዛኛው ጊዜ ለኃጢአት ይሰለፋል። ከዛ አንጻር ነው። ስለዚህ ይሄን ሁሉ መጠበቅ የሚቻለው ማህላፊነት የሚሰማቸው በተለይም በክህነት ውስጥ ያሉ ስልጣን ክህነት ይሰጣቸው የሐዋርያ ስልጣን ይሰጣቸው በየትኛው ማህላፊነት ሊሰማ ይገባል። ያሁኑ ችግር ምንድነው? ታች ያለው እላይ ያለው ነው የሚለው እላይ ያለው ታች ያለው ነው የሚለው እንደው መጥከስ ላልፈለኩ ነው። ስለዚህ ሐላፊነቱ ግን ክህነት ክህነት ነው። ምክንያቱም የተሰማራው መንጋውን ለመጠበቅ ነው፣ በጎቹ ለማሰማራት ነው። ስለዚህ ለመንጋው የሚራራ ለመንጋው የሚያስብ እያንዳንዱ ሐላፊነት ሊሰማው ይገባል። የነመስለው አባት ልጁን እንደሚቆጣጠር በዛ ልክ መሄድ አለበት። ለምሳሌ አሁን እርሶ እንዳሉን ማለት ነው አንድ ልጅ አንድ ወንድ አንድ ወጣት ማለት ነው ዲያቆን ከሆነ ዲቁናውን የሰጠው ሊቀጳጳስ ይኖራል። አስቀድሞም ዲቁናውን የሰጠው ሊቀጳጳሱ ነው። ኋላም ስርዓተ ቤተክርስቲያንን ያፈረሰና ከሐዋርያት ህግ ወይም ደግሞ ስርዓት ይወጣ ከሆነ ዲቁናውን የሚያነሳበት ያ ሊቀጳጳስ ይሆናል። ለቄስም እንደዛው የሚሰጠው ያንን ጸጋ መንፈስ ቅዱስ ባንብሮተ እድም ሆነ በሲመት በአጠቃላይ የሚሰጠው አካል ያንን ለመስጠትም ለማንሳትም ኃላፊነት የተሰጠው ነው ሊቀጳጳሱ። በሊቀጳጳሱም ላይ ከበላዩ ያለው ምናልባት ይሄን የማነሳው ለምንድነው ካሉኝ መምህር እንዳሉት እርሱም አንዱ ሰው ተነስተው ሊቀጳጳሱን አንዱ ሰው ተነስተው ፓትሪያርኩን ሌላኛው ተነስተው ወንድሙን መምህሩን ሁሉም ሰው በመወቃቀስ እንጂ የራሳችንን ኃጢያትና ገመና በማየት ላይ ወይም የራሳችንን ስርዓተ ቤተክርስቲያን በማክበር ላይ አልተጠመርንም ብዙዎቻችንና ኃላፊነቶቻችን እንድንወጣ ምናልባት መስመሩም እንዲሰመር ከሚል ነው ይሄን ያነሳውት። ጥሩ ሐሳብ ነው እምር። እውነት ነው። ላንድ ዲያቆን መጀመሪያ ስርዓተ መጀመሪያ ድቁና የሰጠው ያ ሰው ስርዓቱን የሚያፈርስ ከሆነ ማንሳት የሚቻለው ሊቀጳጳሱ ነው። እውነት ነው። በአሁኑ ዘመን ግን ጉዳዩ እንደምናየው አይደለም። ዓለም ሁሉ ጊዜ እየፈጠነች በሄደች ቁጥር ብዙ የኃጢአት መንገዶች ተከፍተዋል። በአሁኑ ሰዓትም በጣም ፍርሃት አልበኝነቱ የተነሳ ማንም እየተነሳ እንደፈለገ በነገራችን ላይ በዚህ በፍትሐ ነገሥት ላይ በሰፊው ያስቀምጣል። መንገዶች ነው ያንዳንዱ መንገድ ማለት ነው። ለምሳሌ የድቁና ስርዓተ ክህነትም ይሁን የትኛውም ይሁን የሚያስቀምጥ ስርዓቶች አሉ። እነዚያ መጽሐፍቶች አሁን እየተማሩ ትምህርት ለህዝቡ የተሰጠ ነው ወይ? ለህዝቡ የተሰጠ ነው? ይሄ ለህዝቡ ይፋ ተደርጓል? ስርዓተ ቤተክርስቲያን የተጻፉት መጽሐፍት እያንዳንዱ ተገልጠው እያንዳንዱ ህዝብ እንዲያውቅ ተደርጓል? አንድ ይሄ ነው። ሁለተኛ በየጊዜ የምናየው አሁን የስርዓት አልበኝነቱ መንገድ አንዳንድ ቤተክርስቲያን ውስጥ እየተፈጠሩ ያሉ ችግሮች ሁሉ ቀድሞኑ ካለው ኃላፊነት የአለመሰማት ይሄ የኔ ኃላፊነት ነው ይሄ ማድረግ አለብኝ ብለው ለእግዚአብሔር ቃል ለቤተክርስቲያን የሚኖር እየሳሰ ነው በአሁኑ ሰዓት ላይ። ከዛ አንጻር ስናየው ምናልባት በዚህ መልኩ ችግሮች እየተፈጠሩ ምኑ ጋ ነው እንዴት ነው በምን አይነት መልኩ መፈታት አለበት የሚለው ሐሳብ ብዙ ሚዲያ በዚህ ጉዳይ ላይ ምናልባት አንስተው ሊሆን ይችላል ደፍረውም ላይነሱ ይችላሉ።
አሁን በየቦታ የዚህ ችግር አለ ስራተ እየፈረሰ እየፈረሰ ያለበት ያለው በውስጥ ባሉት ነው በግልጽ በውስጥ ባለው መመኑም ሲጠየቁ ምክንያቱም ፊት ለፊት ያለው አንድ ነገር ሲያጠፋ እንደ እያየው ያለው መመኑም እኮ ደፋማም ይሆነ በፍጹም ለአገልግሎቱ ለአገልጋዮቹ ለስራአቱ ክብር አይኖረው ይሄ ምንድነው መደረግ ያለበት መጀመሪያው ነው ተለያየ ሚዲያ ላይ አሁን እናንተ እንደዚህ ጥሩ ለቤተክርስቲያንም ይሁን ለሀገርም ይሁን ነፃ ሆነው ነፃውይት እንደምታደርጉ የጋራ ስሜት ቢሰማው የመጀመሪያ የቤተክርስቲያን ስርዓት ከመስራት አንፃር ሁለተኛ አሁን ያለች ለባራዊ ሀገሪቷ ባለችበት ችግር ላይ ሁሉ መፍትሄ ይገኛሉ ምክንያቱም የቤተክርስቲያን ውስጥ ባለው ነገሮች ችግሮች ቢፈቱ ቢቀረፉ ስርዓት ቢከበር ስርዓት መንገድ ቢይዝ እያንዳንዱ ክፍተት እያንዳንዱ ችግሮች ሁሉ እንደሚቀረፉ እርግጠኛው ነኝ የምናገረው ይሄ ነው እኔ ያሳ ግሩም ነው እጅግ ደስ የሚያሰኝ ብዙ ትምህርትም የሚሰጥ ቆይታ ነው ያደረግን ያለ ነው ደስ ብሎኛል ምናልባትም እንደው ለዛሬ ይሄን ያክል ካልን ዘመነ ትንሳኤ ላይ ነው ያለ ነው ሁለት ነገሮችን አነሳለሁ የመጀመሪያው ዘመነ ትንሳኤ ከስርዓተ ቤተክርስቲያን ጋር ይገናኛል ወይ ክርስቶስ ከተነሳ በኋላ ስርዓት ሰርቷል እንዴት ነው የሚለውን ያነሱልኝና በስተመጨረሻም እንግዲህ ሀብተ ዝማሬም እንዳለው ታውቃለህኝና በዝማሬው እና በእንኳን አረሳችሁ መልእክት እንጨርሳለን የዛሬው መርሃ ግብራችን ያው እንግዲህ ከትንሳኤ በኋላ የተሰሩ ስርዓቶች ቀደም ስምንቱ የስርዓት መጻሕፍትን በዚህው የሚከተቱ ናቸው ትልቁ ስርዓትም የተሰራ በትንሳኤ ነው ትልቁ ትንሳኤ ራሱ ስርዓት ነው ከህይወት ባሻገር ትንሳኤ ስርዓት ነው ሰዎች በህመም ውስጥ ተስፋ ይቆርጣሉ በሞት ውስጥ ተስፋ ይቆርጣሉ ተነሳ ሲባል ግን ተስፋ አላቸው ሐዋርያት ደጆቻቸው ተዘጉ አይሁድን ተለፈሩ ነው ኩሽታ በተሰማው ቁጥር በዙሪያ ባለው ነገር ይጨነቁ ነበር አሁን እንደምናየው ነው ምክንያቱም አንዱ የክርስቶስ ወገን ክርስቲያኖች የሚሰጉበት ጊዜ ሊሆን ይችላል አሁን ድምጽ በተሰማበት ቁጥር ሁሉ ይጨነቁ ይችላል በሚጨነቁበት ሰዓት ነው በሩ የተንኳኳ ክርስቶስ ገብቶ ሰላም ለእናንተ ይሁን ያላቸው ደጆች ተዘግተው ሳሉ ኢየሱስ መጣ ነው የሚለው እንደው ስለዚህ ትንሳኤ መጀመሪያ ስርዓት የመጨረሻውና የመጨረሻው ስርዓት የተሰራበት ነው ከዚህ በኋላ ስርዓቱ ምንድነው የትንሳኤ ስርዓት ነው ክርስቲያኖች በክርስቶስ ሞት የተነሱበት ተስፋ ያደረጉበት ነው እኛ ሞታችን አሁን ትንሳያችን ነው እንጂ የዘላለም ሞታችን አይደለም እኛ ሞታችን አሁን ሽግግር ነው ወደ ሰማይ ድልድዩ ነው ሞታውን ድልድዩ ነው ለክርስቲያኖች ለሚያምኑ ሁሉ በክርስቶስ የሚያምኑ ሁሉ ትንሳኤ ነው የሚጠብቁ መቃብር ውስጥ የቀረው ሞት ብቻ ነው ክርስቶስ መቃብር ውስጥ የለም አሁን ሞት ግን መቃብር ውስጥ አለ ያለማመን መቃብር ውስጥ አለ ጨለማ መቃብር ውስጥ አለ ተስፋ መቁረጥ መቃብር ውስጥ አለ ይሄንን ያያየን ይችን የምትጠፋውን ዓለም እንተዋለን ብለን ክርስቶስን ተስፋ ካላደረግን በጣም ምስኪኖች ነን ለዚህ ነው በታላቅ ኃይልና ስልጣን የተባለው የኛን ሞት ለመግደል ነው ክርስቶስ ሞቶ ክርስቶስ በመለኮት የማይሞት በስጋ የሞተ እኛን ግን ስጋውያንን ለማስነሳት ስለሆነ ይሄንን ተስፋ በማደረግ ነው እና ያለነው እንኳን አደረሳችሁ ነው ክሩም ነው ስለዚህ አዲስ ኪዳኑ ስርዓት የመነሳት ስርዓት እንጂ የውድቀትና የጨለምተኝነት ስርዓት አይደለም አዲስ ኪዳን ጨለማ አይደለም የአዲስ ኪዳኑ ስርዓት የመታሰር ወይም ደግሞ ነፃነትን የማጣት ሳይሆን የነፃነትና የደስታ ስርዓት በደስታ ሆነን የምንፈጽመው ስርዓት ወጣቻለም ይላል ነፃነት ወጣቻለም ይላል ነፃነቱ ግን ስርዓት ውስጥ ነው ክሩም ነው ስርዓት ውስጥ ነው የነፃነት ስርዓት ነው ሰዎች ነፃነት አለን ሲሉ ስርዓት አምልኮ ውስጥ ሆኖ ነው እግዚአብሔርን መፍራት ውስጥ ሆኖ ነው እግዚአብሔር በሰጠው በዛችኛው በድነት በር ውስጥ ሆነ ነው የተከፈተ ደጅ አለ እንሄዳለን የተከፈተልናል እንጂ ድነት በቃ ተፈጸም አለቀ ሳይሆን ተከፈተልን ነው ሶላ ስክሪፕት ለምሳሌ ሶላ ስክሪፕት ሶላ ፌዝ እምነት ብቻ መጽሐፍ ቅዱስ ብቻ የሚሉ ሐዲስ ቅዱስ ብቻ የሚሉ ሰዎች አሉ እኛ ግን ክርስቶስ አሁን ትንሳኤ ስንል የነፃነት ነው ስንል በእምነት በእውነት በስርዓት ውስጥ ባለው የምንኖርበት ነው ስለዚህ ሁሉ ጊዜ ሞት የለብንም ትንሳያችን እንጠባበቃለን ያ ደግሞ ድልድያችን ነው ስለዚህ ከመቃብር ውስጥ የምንቀርበት የለም አሁን ይሁን መቃብር ውስጥ ያለው የለም ከሞት ውጭ እኛ ደግሞ የሞታን ልጆች አይደለም የትንሳኤ ልጆች ነን ለዚህ ነው ክርስቶስ ተነሳ የምንለው እኛን ለማስነሳት እኛ እንድንነሳለት ነው የተነሳ በኩረ ትንሳያችን ነው ይሄ ነው ግሩም ነው ታዲያ ይሄን ያክል ስለ ትንሳኤው ግሩም ትምህርት ካስተማሩን
ቤተክርስቲያናችን ደግሞ በመታመሰግነበት ቋንቋ አስኪ ስለተንሳኤው ዝማሬ ያቀርቡልን። ተንሳኤከ ለአመን ተንሳኤከ መላእክትን ያሰማልን ቃለ ህይወትን ያሰማልን። የተከታተላችሁት ያላችሁት ይህ ማህበር ሚዲያ ነው። ከመጋቢ ሃይማኖት መምህር ጸጋዛብ በናዝሬት ደብረ ጸሐይ ቅድስት ማርያም ካቴድራል የሰበካ ወንጌል አገልጋይ በቅድስት ስላሴ መንፈሳዊ ዩኒቨርሲቲ ደግሞ የአራተኛ አመት ደቀ መዝሙር ወይም ደግሞ እጩ ተመራቂ ናቸው። ከወራት በኋላ ይመረቃሉ። ቤተክርስቲያንን ለረጅም እድሜ በልዩ ጸጋ የሚያገለግሉበትን በጸጋ ላይ ጸጋ ቅዱስ አምላካችን ወሃቤ ጸጋ መድኃኔዓለም ኢየሱስ ክርስቶስ ያድልልን። ቃለ ህይወት ያሰማልን። መምህራችን ስርዓተ ቤተክርስቲያን ምንድነው? ስርዓተ ቤተክርስቲያን ምን ይጠቅማል? በስርዓተ ቤተክርስቲያን መጓዝ ምን ያመጣል? በስርዓተ ቤተክርስቲያን ውስጥ አለ መጓዛችን ደግሞ ምን ጎርቶናል የሚለውን ነገሮች ሁሉ ከትንሳኤው ጋር በማገናኘት መምህራችን በሰፊው አስተማሩን። ማህበር ሚዲያም ለእናንተ ይሄን ያደረሰ ምስጋና ተመራ ግብር ነው። እግዚአብሔር ይስጥልን። ያው መምህር ዲያቆን ፋሲል በቅድስት ስላሴ ዩኒቨርሲቲ ደቀ መዝሙር በመሆን በዛው ተገናኝተን ነው ለዚህ ጅግም ወደውና ማከብሩ ማህበር ሚዲያ በመጋበዝ እዚህ ደስ ብሎኛል። እግዚአብሔር ይስጥልን። ቀጣይም በስርዓተ ቤተክርስቲያን በነገረ ሃይማኖት እንዲሁም በተለያዩ መርሃ ግብሮች ማህበር ሚዲያ ወደናንተ መቅረቡን ይቀጥላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር አምላካችን ለሀገራችን ሰላምን ለህዝባችን ፍቅር አንድነትን ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።